በዓለም ዙሪያ ያላችሁ የጽዮን እናት የጸሎት አገልግሎት ተካፋዮች በሙሉ እንደምን አላችሁ? ስራዬ ደሴ ነኝ ከካሊፎርኒያ። ዛሬ በፊታችሁ ይዤው የምቀርበው አራተኛው ትምህርት ይሆናል። ይህ አራተኛ ትምህርት ስለ ጋብቻ ነው የሚናገረው። እሱን ይዘን እንቀርባለን። ጥቅሱን አነብና በጸሎት እንጀምራለን። ጥቅሱ የሚገኘው በዘፍጥረት 26 ይቅርታ ዘፍጥረት 1 ከ26 እስከ 28 ባለው ነው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሶችና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን አሶችና የሰማይን ወፎች በምድር ላይ የሚርመሰመሱትንም ሁሉ ግዟቸው ሲል ተናገረ። እንጸልይ። ግሩምና ድንቅ የሆንክ የሰማይና የምድር ፈጣሪ እግዚአብሔር አባታችንና አምላካችን እናመሰግናለን ስለሰጠን ጊዜ። አሁንም በመካከላችን እንድትገኝ የምናጠናውን እንድትባርክልን ጌታ ሆይ በማስተዋል እንድንይዘው አንተን የፍቅር አምላክ የሆንከውን ዘላለማዊ ጌታ በትክክል እንድናመልክህ መንፈስ ቅዱስ እንዲመራን እንዲያስተምረን አብልጦ ወደ አንተ እንዲያስጠጋን ማንነትህን እንድናይ እንዲያደርገን እንለምንሃለን። እኛንም ልጆቻችንንም በበረከትህ ሙላን። እግዚአብሔር ሆይ ጸሎታችንን ስማ፣ ኃጢአት በደላችንን ሁሉ ይቅር በል። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። ዛሬ የምንመለከተው አራተኛው ትምህርት ነው እንዳልኩት። እንግዲህ ለመከለስ ያህል የእግዚአብሔር ዘላለማዊ ፍቅር ለሰውም ያለው መልካም እቅድ በሚለው ርዕሳችን ላይ በመጀመሪያ የተመለከት ነው። እግዚአብሔር ወልድና እግዚአብሔር አብ አንድ እንደሆኑ ልጄ ብሎ ወልድ ብሎ ቢጠራውም ኮኤግዚስት ያደረጉ በአንድ ላይ የነበሩ ከመጀመሪያም አንድ የሆኑ እንደሆነ በምሳሌ ምዕራፍ 8 ከቁጥር 22 እስከ 30 ላይ ባጠና ነው። እንዲሁም ሌሎች ብዙዎች ጥቅሶችን ተመልክተን ነበር። ያውም በዮሐንስ 1 ላይ ቁጥር 14ም 18ም ጌታ ኢየሱስ ክርስቶስ አብን እንደተረከው፣ በምዕራፍ 14 ላይ ደግሞ ፊልጶስ ደግሞ በዮሐንስ 14 ላይ አብን አሳየንና ይበቃናል ብሎ ሲለው እስከ ዛሬ አላየኸውም ብሎ ነው የጠየቀው። እኔን ያየ አብን አየ አለ። እንደገና በዮሐንስ 17 ላይ ደግሞ ሲጸልይ እኔ እናንተ አንድ እንደሆነን እነዚህ ደግሞ የሰጠኸኝ አንድ እንዲሆኑ ሲል አንድነቱን ደግሞ ደጋግሞ በዛ ምዕራፍ ላይ ተናግሯልና በእግዚአብሔርና በኢየሱስ ክርስቶስ መካከል ልዩነት እንደሌለ፣ የሐሳብ ልዩነት እንደሌለ፣ ዓላማቸው እቅዳቸው ሁሉ አንድ እንደሆነ መጽሐፍ ቅዱስ ያስረዳናል። እና ይሄ የፍቅር አምላክ በፍቅር ግዛት ውስጥ በፍቅር መንግስት ውስጥ በአንድነት ከመላእክት ጋር የሚኖሩበት በደስታ የሚኖሩበት ዓለም እንደነበረ ያለውን ተመልክተናል። እና በሁለተኛው ክፍል ስንመለከት ደግሞ ሰይጣን ወይም ሉሲፈር እንዴት ኃጢአት ወደ ልቡ ገባ፣ ያንን የፍቅር መንግስት እንዴት አድርጎ ቢመለከተው ነው ከፍቅር ወጥቶ ጠላትነትን፣ ትዕቢትን፣ ኩራትን በልቡ ሊያሳድር የቻለው የሚለውን ለማየት ሞክረን ነበረ። ነገር ግን ምስጢር ሆነብን። እንዴት ያ ክፋት በልቡ እንደገባ ማንም ምንም የሚያውቀው ነገር የለም። ነገር ግን እሱ ልቡን እጅግ አድርጎ አኩራርቶና ከፍ አድርጎ ራሱን አስቀምጦ ነበር። የንጋት ኮከብ ተብሎ፣ የመላእክት አለቃ ተብሎ፣ ከኢየሱስ ቀጥሎ በሰማይ ታላቅ ስልጣን፣ ክብር፣ ውበት ያለው እንደሱ አልነበረም። እና ይሄ ሉሲፈር ክፉ ሀሳብን በልቡ በማስተናገድ ራሱን ከፍ በማድረግ እንዴት ለውድቀት ራሱን እንደዳረገ፣ ከዛም አንድ ሶስተኛውን መላእክት እንዴት እንዳሳመነ፣ እዛም ከኢየሱስ ጋር ተዋጋ፣ አሸነፈ፣ ተሸነፈ፣ ተጣለ
እግዚአብሔር በዛ ጊዜ ወደ እንጦሮጦስ ሊከተው ይችል ነበር፣ ወደ ማይመለስበት ቦታ ሊያጠፋው ይችል ነበር። ግን እግዚአብሔር ፍቅር መሆኑን ያንን ዘላለማዊ ፍቅር ሁል ጊዜ በልባችን እንድናየው ያስፈልጋናል። እና ፍቅር ስለሆነ አላጠፋውም። መላእክት በሰማይ ያሉ እልፍ አላፍ መላእክት፣ ሌሎችም ፍጥረታት ሁሉ ሌሎችም ፍጥረታት አሉ። አሁን ስንትና ስንት ሚሊዮን ቢሊዮን ጋላክሲ ተገኘ ይላሉ፣ ሰው ያለበት ነው ይላሉ እንደምንሰማው። እነዛ ሁሉ የእግዚአብሔርን ጨካኝነት ያዩና በፍርሃት ሊሆን ይችላል የሚያመልኩት። እና እግዚአብሔር አላጠፋውም፣ ወረወረው፣ ተወው። ከዛ ከተወው በኋላ ሰውን ለመፍጠር እንዳሰበ እና በሶስተኛው ትምህርታችን ላይ ስለ ፍጥረት ተመልክተን ነበረ። እና እግዚአብሔር ምን አለ? ሰውን እንፍጠር በምሳሌያችን፣ በመልካችን እንደ ምሳሌያችን ብሎ ሰውን ለመፍጠር እንደወሰነ ከወልድ ጋር ከአንድ በላይ ከሆኑ ዴይቲ ጋር ምናልባትም አብ፣ ወልድ፣ መንፈስ ቅዱስ ሊሆኑ ይችላሉ እንደተነጋገሩ እንመለከታለን። እና ሰውን ፈጠረ እግዚአብሔር። ስለ ፍጥረት ተመለከትን። እግዚአብሔር ሰውን ሲፈጥር ደግሞ በስድስት ቀን እንደፈጠረ መጽሐፍ ቅዱሳችን የሚነግረን ስድስት ቀናት ብቻ እንደወሰደበት ነው። በሰባተኛው ቀን ፍጥረቱን ሁሉ እንደጨረሰ ተመልክተናል። ዘፍጥረት 1:31 ላይ የሚለን ምንድን ነው? እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ፣ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይለናል። ስለዚህ በስድስት ቀን ሁሉን ነገር እንደፈጠረ አዳምንም ሔዋንንም እንስሳትንም ሁሉ ያንን ባዶ የነበረውን ጨለማ ውጦት የነበረውን ብርሃን ይብራ ብሎ አበራው። የእግዚአብሔር መንፈስ እየተንሳፈፈ በጨለማው ላይ በባህሩ ላይ ይኖር ነበረ ይለናል። በምዕራፍ 1:2 ጀምረን ስናነብ ያንን ጨለማ አስወግዶ ብርሃን አድርጎ ቀንና ሌሊትን ፈጥሮ ሁሉን ነገር ለሰው ልጅ የሚያስፈልገውን ሁሉ ፈጥሮ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን የፈጠረበት ሁኔታ እንደነበረ በሶስተኛው ትምህርታችን ላይ አየን። አሁን በአራተኛው ትምህርታችን ላይ ደግሞ ስለ ጋብቻ እንመለከታለን አለን። ስለ ጋብቻ ስንመለከት የተመለከትነው ጥቅስ የሚነግረን እግዚአብሔር አዳምን እንደፈጠረው አዳምን ብቻ አልፈጠረም። እንስሳትን ከፈጠረ በኋላ አዳም እንስሳትን ካየ በኋላ እሱን የሚመስል እንደሌለ አየ። እና ይሄ ደግሞ የሚያሳየን ምንድን ነው? እኛ ከእንስሳት እንዳልመጣን ያለውን ያሳየናል። ከእንስሳ ወይም ደግሞ አንድ ሴል ካለው ትል አልመጣንም። አንድ ጊዜ በ1969 ትዝ ይለኛል አክስቴ ቤት ሄድኩኝና ከተኛንበት ቀስቅሰው አውጥተው የአክስቴ ልጅና ጓደኛው ሌላ አንድ ክፍል ወሰዱንና ስለ ኢቮሉሽን ሊያስተምሩን ሞከሩ። እና ብዙ ሲለፈልፉ ከአንድ ሴል ተነስተው ዝንጀሮ ሆነው ሰው ሆነው ያን ሁሉ ሰማንና መጨረሻ ላይ ገባሽ ሲሉኝ፣ አልገባኝም፣ ጥያቄ አለኝ። ጥያቄሽ ምንድን ነው ሲሉኝ፣ እኔ የምለው ያቺ አንድ ሴል 1 ቢሊዮን ዓመት ፈጅቶባት ዝንጀሮ ለመሆን በቃች፣ ዛሬ ዝንጀሮዎቹ ለምን ሰው አይሆኑም አልኩት። አይ በዛ ጊዜ የነበሩት ዝንጀሮ ብቻ ናቸው ሰው መሆን የቻሉት፣ ከዛ በኋላ መሆን አይችሉም አለኝ። እኔስ ይህንን ከማምን አልኩት፣ እግዚአብሔር በምሳሌው በመልኩ ፈጠረኝ ብዬ የማምነው ለአእምሮ ይቀለኛል። እናንተ እንደምትሉት አንድነት፣ ድሃውን መርዳት፣ መረዳዳት በጣም መልካም ነበር፣ ግን አፈጣጠራችን ላይ እጅግ ተለያየን አልኩት። በኋላ ጭንቅላቴን ይዘው እያወዛወዘ እነ ቄስ ተበጀ የነገሩሽ ትምህርት ከአእምሮሽ አልወጣ ብሎሽ ነው አለኝ። እሱማ በምንም አይወጣም፣ ምክንያቱም የእናንተ አባባል ሊገባኝ አይችልም። እግዚአብሔር በስድስት ቀን ሰማይና ምድርን ፈጠረ ነው እንጂ ያለን ቢሊየን ሚሊየን ዓመት ወሰደበት የሚል በመጽሐፍ ቅዱስ ውስጥ አላገኘውም። እና ይህንን ነው የምቀበለው ተባብለን ተለያየን። እና እግዚአብሔር ፍጥረትን በስድስት ቀን ነው የፈጠረው። ከፈጠረ በኋላ በስድስተኛው ቀን ወንድና ሴት አድርጎ ፈጠራቸው ይለናል። የመጀመሪያውን ጋብቻ እግዚአብሔር በኤደን ገነት እንዳካሄደ ያለውን ይመለከታል። እንዳነበብ ነው ሊገዟቸው በ27ኛው ቁጥር ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው ይላል። ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስለዚህ ይህንን ጋብቻ ነው ዛሬ የምንመሰው። ሰው ብቻውን እንዲኖር የእግዚአብሔር ፈቃድ እንዳልሆነ
እንመለከታለን። እንደው በዘፍጥረት 2:18 ላይ ሲናገር ሰው ብቻውን ይሁን ዘንድ መልካም አይደለምና የሚስማማውን ረዳት አበጅለታለሁ ብሏል። እዚኛው ላይ ምራፍ 1 ላይ ጀነራል የሆነ ሐሳብ ጥቅሉን ነው የምንመለከተው። ምራፍ 2 ላይ ደግሞ እያንዳንዱን በዝርዝር ሲያስቀምጠው እንመለከታለንና የምራፍ 2 ሰው ብቻውን ይሁን ዘንድ መልካም አይደለምና የሚስማማውን ረዳት አበጅለታለሁ ብሎ እግዚአብሔር እንዳለ እንመለከታለንና ብቸኝነት ከእግዚአብሔር አይደለም። ብቸኝነት እንዳይሰማው ረዳት ይፈጥርለት ዘንድ እግዚአብሔር ወደደ። እና እንስሳት ወደሱ ሲመጡ እሱን የሚመስለው ነገር ምንም አላየም። ነገር ግን ብቻውን ያለ ጓደኛ በዚያ ፍጹም ሊሆን አይችልም ነበር። ብቸኝነት ይሰማው ነበር። መላእክም ስላልሆነ ከመላእክት ጋር አንድ መሆን አይችልም። በመዝሙር 8:5-8 እንዳነበብነው እግዚአብሔር ሰውን ከመላእክት ጥቂት አሳንሶ እንደፈጠረው ይነግረናል። ክብር ቢሰጠው እጅግ ታላቅ ክብር እንደሰጠው እዛ ላይ ይናገራል። ነገር ግን የመላእክትን ያህል አልነበረም፣ ከመላእክት ጥቂት አሳንሶ ፈጠረው ይለናል። ስለዚህ ከመላእክት ጋር ጓደኝነት ሊኖረው አይችልም። እግዚአብሔር ለሰው ራሱን ሰው የሆነ ከሰው የተሰራ ነው ሊሰጠው የፈለገው። ስለዚህ ምን አደረገ? እግዚአብሔር ከራሱ ከጎኑ ከአዳም ጎን አንዲት አጥንት በመውሰድ ያችን አጥንት ሴት አድርጎ በመፍጠር ጓደኛ ሰጥቶ ትዳርን እንደመሰረተ ይነግረናል። እግዚአብሔር ራሱ ነው የፈጠረለት። ያችም ሴት ደግሞ ረዳቱ፣ አጋዡ፣ ጓደኛው እንድትሆን እንደሱ አይነት የሆነች ሰው የምትወድ ስሜቷን የምትገልጽ የሚገልጽላት የምትገልጽለት ነው የተፈጠረው። ሔዋንን ከጎኑ አውጥቶ በፈጠረበት ጊዜ እግዚአብሔር እኩል መሆኗን ነው የሚያሳየው። ከጎኑ ጥግት አድርጎ ቅፍ አድርጎ ከሚይዝበት ከጎኑ ነው ያወጣት። ከጭንቅላቱ አጥንት አውጥቶ ቢሆን ኖሮ ራሱ ትሆን ነበር፣ እሷ ዋና ኮንትሮለር ትሆን ነበር ማለት ነው። ከእግሩም ቢያደርጋት ደግሞ ሊረግጣት ይችል ነበር ማለት ነው። ስለዚህ እግዚአብሔር ግን አዋቂ ስለሆነ ከጎኑ እኩል አድርጎ እንደፈጠራት ይነግረናል። እና ይህች ሴት ደግሞ ረዳት ደጋፊ እንድትሆን የተፈጠረችው። እሱም ይህችን ሴት ምን አለ? የአጥንቴ ፍላጭ የስጋዬም ቁራጭ ነች ሲል ምን ያህል አንድ እንደሆኑ ገለጸ። ዘፍጥረት 2:24 ይህንኑ ነው የሚነግረን። የአጥንቴ ፍላጭ የስጋዬ ቁራጭ ሲል ጠራ። እና ፈሪሳውያንም እግዚአብሔር ጌታ ኢየሱስን በፈተኑት ጊዜ ስለ ትዳር የማይረባ ጥያቄ ጠየቁት። እና ትዳር ካልተመቸው ሰው ሊፈታ የሚችል እንደሆነ አድርገው በነገሩት ጊዜ በማቴዎስ 19 ከቁጥር 3-6 እንዲህ ሲል ነገራቸው። እነሱ የጠየቁት ጥያቄ ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ ይህንን አስተማራቸው። እግዚአብሔር ነው ያጣመራቸው በሰማይ አንድ አካል አድርጎ የፈጠራቸው ብሎ ጌታ ኢየሱስም ተናገረ። እና ለዚህ ነው አዳምም የአጥንቴ ፍላጭ የስጋዬ ቁራጭ ነች ሲል ምን ያህል ከሱ የተፈጠረች የሱ የሆነች እንደሆነች አድርጎ እንደተናገረ እንመለከታለን። ይህንን ደግሞ ጳውሎስ በኤፌሶን 5 ላይ ደህና አድርጎ ተንትኖታል። ትዳር ማለት ምን ማለት እንደሆነ ጋብቻ በመጀመሪያ በኤደን ገነት ሲጀመር እግዚአብሔር ጋብቻን የፈጠረበትን ምክንያት የአንድነትን፣ የፍቅርን፣ የእኩልነትን ምልክት አድርጎ ባስቀመጠው ዙሪያ ጳውሎስ እንዲህ ሲል ተናገረ። ኤፌሶን ምዕራፍ 5 ከቁጥር 21
እስከ 29 ያለውን አነባለሁ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። የፍቅር አገዛዝ ነው ከዚህ ላይ የሚነግረን። የሥራ ድርሻቸው ነው የሚነግረን። ባሎቻቸው የበላዩን የበላዩን ሲሰሩ፣ ሴቶች ደግሞ ሚስቶቻቸው ደግሞ በፍቅር እነሱን ሊያገለግሏቸው ሊታዘዟቸው እንደሚገባ እና ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ይታያችሁ እንግዲህ ቤተ ክርስቲያንን እንደወደዳት፣ ለቤተ ክርስቲያን ነው ራሱን አሳልፎ የሰጠው። ስለዚህ ቤተ ክርስቲያንን እንደወደዳት በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷም ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ ሊያቀርብ ፈለገ ይላል። ስለዚህ ልክ እንደዛ በንጽህና በቅድስና በአንድነት እንድንኖር አድርጎ ነው እግዚአብሔር የፈጠረን። እንድንተሳሰብ፣ እንድንተጋገዝ፣ እንድንረዳዳ አድርጎ እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዲደረግላት ይመግበዋል ይንከባከበዋል እንዳደረገላት ይመግበዋል ይንከባከበዋል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ተጽፏልና ሲል ጳውሎስ ይመክረናል። እና ስለ አንድነት ነው ከዚህ ላይ የሚነግረን፣ አንድ ስለመሆን። ስለዚህ ብዙዎች ግን ይህንን በትክክል ሳይረዱ ይቀሩና መጨረሻው የሚያሳዝን መከራና ስቃይ የሞላበት ህይወት ይኖራሉ። ይህም ጠላት ከኃጢአት በኋላ ያመጣው መከራ ነው። እንዳየነው ጌታ ኢየሱስ እንደተናገረው በማቴዎስ 19 ላይ እንዳለው ከልባችሁ ደንዳናነት የተነሳ ይላቸዋል። ስለዚህ ሰይጣን የማይፈነቅለው ድንጋይ የለም። ይህንን ትዳር ለማፍረስ በዚህ ህይወትን መራራ ለማድረግ ይህንን ያደርጋል። ምክንያቱም በራሱ ህይወት ላይ የቆረጠ በትዕቢትና በኩራት ራሱን አኩራርቶ ሰማይን አስለቅቆ እንዲወረወር ያደረገው ኃጢአቱ ነው። ያንን ኃጢአት ዛሬም በእኛ ውስጥ ሊያስፋፋው ይፈልጋል። እኛ ግን እግዚአብሔር ከመጀመሪያም ያቆመውን ዓላማ በመጀመሪያ በኤድን ገነት የመሰረተበትን ምክንያት በልባችን አጥብቀን ልንይዝ ይገባናል። ጳውሎስ በዕብራውያን 13:4 ላይ እንደገና ሲናገር ምን ይላል? ይህ ጋብቻ የእግዚአብሔር ስጦታ ስለሆነ ትዳር የተከበረ ነው ሲል ይናገራል። ትዳር የተከበረ ነው፣ ከብዙ ክፉ ነገርም ይጠብቃል። አይኖቻችንን ወደ ሌላ ከማንሳት ይጠብቃል። ስለዚህ ይህንን መልካም ነገር እግዚአብሔር በመጀመሪያ አስቀመጠ። እንግዲህ በኤድን ገነት እግዚአብሔር ሁለት ነገሮችን አስቀምጧል። ይኸውም የመጀመሪያው ጋብቻ ሲሆን ጋብቻን ከፈጸሙ በኋላ ደግሞ ሁሉ ነገር ከተፈጠረና እጅግ መልካም ከሆነ በኋላ ደግሞ ሰንበትን ፈጠረ ይለናል። ይሄ በነገው ትምህርታችን የምንመለከተው ይሆናል። የዛሬው ጋብቻን ነው የምንመለከተው። ሰይጣን ደግሞ ያተኮረባቸው ሁለቱ ነገሮች ቢኖሩ ጋብቻና ሰንበት ናቸው። ከኤድን ገነት ሲወጡም እግዚአብሔር ጋብቻቸውን እንደያዙ በአንድነት በመኖር ልጆች በማፍራት የአምላካቸውን ፈቃድ በመፈጸም ሊኖሩ እንደሚገባቸው ነው ያስተማራቸው። እና አሁንም ቢሆን እስከ መገለጹ ድረስ አብረውን ያሉና የሚኖሩ ናቸው እነዚህ ትዳርና ሰንበት። ጋብቻ በትክክል ስንይዘው በረከት ሰላምና ደስታ የሚፈጥር ነው። ከብዙ ክፉ ሀሳብና ስራ እንድንቆጣጠር ወይም እንድንገታ የሚያደርገን ነው። ይህን ክቡር ስጦታ የማያከብር ግን ይጎዳበታል።
ንጽህናውን አይጠብቅበትም። በረከቱንና የወለደውን ልጅ ሁሉ ለመከራ ይዳርገዋል። መልካም ጋብቻ የሰውን ማህበራዊ ፍላጎት ያሟላል። ከሌላው ጋር ከሚያወራው ይልቅ ከቤቱ ከትዳሩ ጋር እንዲወያይና ችግሩን እንዲቀርፍ ይረዳዋል። የስጋ የነፍስና የሞራል ተፈጥሮውን ያዳብርበታል። በእርጋታ በመተሳሰብ በመቻቻል መኖርን ያስተምረናል። ከውድቀት በፊት ያለው አላማና ጌታ ከኛ የሚጠብቀው ዛሬም ያው ነው። ይህ የስጋ ጋብቻ ሳይሆን ክርስቶስንና ቤተ ክርስቲያንን የሚወክል እንደሆነ በኤፌሶን ባነበብነው ጥቅስ የመጨረሻው ሁለቶቹ ምዕራፍ 5 ቁጥር 32 እና 33 እንዲህ የሚል እናገኛለን። ይህ ምስጢር ታላቅ ነው ይላል ጳውሎስ፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል። ጋብቻ ባልና ሚስት የሚያመላክተው ማንን ነው አለ? ክርስቶስንና ቤተ ክርስቲያንን ነው። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። ዋናው ይሄ ትምህርት ግን የተሰጠው ስለ ክርስቶስና ስለ ቤተ ክርስቲያን። ትዳር የሚወክለው የሚያስተምረው ነገር ቢኖር ይህንን ነው፣ ክርስቶስንና ቤተ ክርስቲያንን ነው። እና ጠላት ማተኩሮ የሚሰራበት ትልቁ እንቅስቃሴው ያለው ከትዳር ላይ ነው። ትዳርን ከበተነ ማህበረሰብን ያበላሻል። ማህበረሰብን ከበተነ የልጆች አእምሮ ይበላሻል፣ ሕይወትም ጨምሮ ይጎዳል። ስለዚህ በፍቅር ከእርሱ ጋር ለመኖር ያዘጋጀውን አንድነታችንን የሚያፈርስ በመሆኑ በአጥብቀን ልንጸልይ ይገባናል። እኛንም ሆነ ቤተሰባችንን የሚጎዳ ነገር ከማድረግ ጌታ ይጠብቀን። እግዚአብሔር እኛንም ልጆቻችንንም ይባረክ። ይህንን የመሰለ መልካምና የተቀደሰ ጋብቻ እግዚአብሔር እንዳስቀመጠ ያሳያቸው። ዛሬ ልጆች ትዳርን የሚፈሩበት፣ ትዳርን እጅግ አድርገው የሚጠሉበት፣ ምክንያቱም ሰይጣን እጅግ አድርጎ በሚያስጠላ ሁኔታ ያስቀመጠው አንዱ ሌላውን በማያከብር፣ አንዱ ሌላውን ችት በሚያደርግ፣ አንዱ ሌላውም በግልጽ ከሚስቱ በላይ በመሄድና ሌላ በመውደድ ያችን ፈቶ ሌላውን ሲያገባ ትዳር ያልተከበረና የረከሰ ነገር እንደሆነ አድርጎ ስለሚያሳያቸው ይህንን ጌታ አይኖቻቸውን ከፍቶ መጀመሪያ ያቋቋመው እግዚአብሔር ለመልካም እንደሆነ ያለውን እውነት እንዲያሳያቸውና እንዲያስተምራቸው ልንጸልይ፣ አጥብቀን ልንጸልይ ይገባናል። ሁላችንንም ጌታ ያስተምረን፣ በጸጋው ይርዳን። የጌታ በረከት ከሁላችሁ ጋር ይሁን እላለሁ። በጸሎት እንደመድማለን። ግሩምና ድንቅ የሆንህ የሰማይና የምድር ፈጣሪ እግዚአብሔር አምላካችን ሆይ እናመሰግንሃለን። የዘላለም አምላክ መልካም አምላክ ስለሆንክ አንተን እንድናይ አንተን እንድናውቅ አጥብቀን እንድንይዝህ እንድትረዳን እንማጸንሃለን። ጌታ ሆይ ያስተማረህንን ይህንን እውነት ጠላታችን ምን ያህል በዚህ ላይ እንደሚዋጋን ምን ያህል ጌታ ሆይ ከአንተ ሊለየን እንደሚፈልግ ያለውን ታያለህ። መለየትን የሚወድ የራሱን ምኞት ይከተላል ይላል ቃልህ። ስለዚህ እግዚአብሔር አባት ሆይ ማሸነፍን እንጂ መሸነፍን ይዘን እንዳንመለስ አንተ እስከ መጨረሻ እንድትጠብቀን አብረህን እንድትሆን በኑሯችን፣ በስራችን፣ በልጆቻችን፣ በትዳራችን ሁሉ አንተ እንድትከብር እንማጸንሃለን። ስለነበረን ጊዜ ተመስገን። እስከ ፍጻሜ አትለየን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን።